ስሜትን መግለጽ እንዲከብዳል እንዴ? ቆይ የተሰማኝ ያለው ስሜት ደስታ ነው ሀዘን? እንጃ አልገባልኝ እኮ። በህይወት ውስጥ ያለ ማንኛውም ነገር በስሜታችን ይወሰናል። የህይወቴ ብቸኛው አነቃቂ ኃይል ቢኖር ስሜቴ ነው። መልካም ስሜቶች ገደብ የላቸው። መጥፎ ስሜቶች በርካታ ደረጃዎች ቢኖራቸውም የመጨረሻው ዝቅተኛ ደረጃ ላይ ሲደርስ ሊታገሉት ስለማይችሉ መጥፎውን ስሜት በመልካም ለመተካት ይገደዳሉ። የኔ ስሜት ግን የቱ ጋር ነው ያለው? ልቤ ላይኖር የሚያቀበለው መልእክት በየቅጽበቱ ይቀያየራል። ደስታ ነው ብሎ ሲነግረኝ ይሰማኛል። ከዛም ፊቴ ይፈካል፣ አይኔም የሚበልጥ ይገለጣል፣ ጥርሴም ፈገግ ይላል። ልቤም ይረጋጋል፣ መላ ሰውነቴም በትጋት ይታዘዘኛል። ኡፍ ተመስገን ብዬ ላጣጥመው ስሞክር ልቤ ሐሳቡን ከመቅጽበት ይቀየርና ለአይምሮዬ ሌላ ተቃራኒ መልእክት ያቀብላል። አንተማ ትረባ፣ ይሄማ ደስታ አይደለም፣ ጅል፣ ፍርሃትና ጭንቀት ነው፣ ሞኝ ይለዋል። የፈካው ፊቴ ያገጠጠው ጥርሴ እንቅስቃሴ ያበዛው አካሌ መልሶ ስራውን ያቆማል። ልቤ መምታት እንዳቆመ ሁሉ ይረዳል። ኡፍ ይህ ስሜት ምንድነው የሚቀያየረው ጎበዝ? እርግጥ ነው ከደቂቃዎች በፊት ያኔ ሃይ ስኩል እያለ ያፈቀርኳት ልጅ ደውላልኝ ነበር። አዎ ደውላልኝ ነበር። በማንኛውም ጊዜ ስሜት ከሁሉም በላይ ወሳኝ ነው፣ ምክንያቱም ህይወትህን የሚፈጥረው ያ ስሜት ነው። የሚቆጣጠረህም ስሜት ነው። በተለይ ደግሞ የምታፈቅራት ሴት ስሜትን ስትቆጣጠረው በገዛ ስሜት እርግጠኛነትን ታጣለህ። ልክ እንደኔ ማለት ነው። ሁሌ እሷ በደወለች ቁጥር የማላቀው ስሜት ሙሉ ሰውነቴን ያጠምቀኛል። ይህ ስሜት ደስታ ይሁን ሀዘን ግን በውል አላቀው። ሴት እንደሷ አፍቅሬ አላቅም፣ ወደፊትም የማፈቅር አይመስለኝም። ለመጀመሪያም ለመጨረሻም ጊዜ ያፈቀርኩት ብቸኛ ሴት እሷ ነች። ፍቅር ባይኔ የማይታይ ቢሆንም እንደ ውሃና አየር የመኖሩ ጉዳይ እርግጥ ነው። ይሰራል፣ ይኖራል፣ ይንቀሳቀሳል። እንቅስቃሴው ልክ እንደ ውቅያኖስ ሞገድ ማዕበል ነበር ያለው ስመጥሩ ደራሲ ሙልፎርድ። እውነቱን ነው። በእኔም ውስጥ ከውቅያኖስ ሞገድ በላይ የሆነ የማይታይ የስሜት መዋዠቅ ለመግለጽ የሚከብድ ምትሃት ሆኖብኛል። ያም ሆኖ ግን ማፍቀሬን ወደዋለሁ፣ ምክንያቱም የምድራችን ትልቁና ቁልፉ ኃይል ፍቅር መሆኑን ስለማምን ነው። ፍቅር ባይኖር ምድራችን ከመቃብር የማትሻል ትሆን ነበር ያለው ገጣሚ ሮበርት ብሮዊንግ የፍቅር ኃይል ስለገባው ይመስለኛል። ያኔ 10ኛ ክፍል ተማሪ ነበርኩ። የምንማረው አንድ ትምህርት ቤት ብቻ ሳይሆን አንድ ክፍል ጭምር ነበር። በትምህርቴ የዋዛ አልነበርኩ። እናም ባለፈው የትምህርት ዓመት ማለትም 9ኛ ክፍልን ከአንድ እስከ 10 ደረጃ ይዛችሁ ያጠናቀቃችሁ ልጆች እስኪ እጃችሁን አውጡ ሲል የክፍል አላፊ መምህራችን እጃቸውን ካወጡ ተማሪዎች መካከል ነበር። ለምን አውጡ እንደተባለ ባውቅና ቢገባኝ ኖሮ እጄን እንደማልመየረጥ እርግጠኛ ነበርኩ። ግን ብር ይሰጣቸዋል የተባለ ይመስል ለማሰቢያና ለማመዛዘኛ ጊዜ ለራሴ ሳልሰጥ እጄን አውጥቼ ተመዘገብኩ። ጉዱ የመጣው ከመዘገበን በኋላ የተናገረው ነገር ነው። የሀገሬ ሰው ሲተርት ጉድና ጅራት ከበስተኋላ ነው ይላል። እንደ እውነት እኮ ነው። እኔም ያልገመትኩት ጉድ ከኋላ መጣ። አሁን ስማችሁ የተመዘገበ ጎበዝ ተማሪዎች፣ እደግመዋለሁ፣ ጎበዝ ተማሪዎች በስራችሁ 5 ልጆችን ትይዙና ፕሮግራም ይወጣላችኋል። ከዛም ታስጠኗቸዋላችሁ አይደል መሰላችሁ? ሁ ትግስቱን ስጠኝ ፈጣሪ ያለች ማነቻች ቴሌቪዥን ውስጥ ያለችው ሴትዮ። ያሟል እንደ ይሄ ሰውዬ። እኔ ከማንም ጋር አውርቼ የማላቅ ሰውዬ ጭራሽ 5 ልጆችን ሰብስበ አስጠና ይለኛልና ይሄ ቂል። ከዛማ ምን ሆነ መሰላችሁ? የተወረረው የማይቀር የሆነና ከአራት ሴቶችና ከአንድ ወንድ ልጅ ጋር ተመደብኩላችሁ። ክፍል ውስጥ የምቀመጠው የመጨረሻ ወንበር ጥግ ላይ ሲሆን የምግባባውም የማወራውም አጠገቤ ካለው ወንድ ጓደኛዬ ጋር ብቻ ነው። ሲፈጥረኝ ሴትን ማናገርም ሆነ ቀና ብሎ ማየት በጣም ነው የምፈራው። አሁን ደግሞ ይባስ ብሎ 4 ሴቶችን ሰብስቤ ላስጠና ነው። ወይ ጉድ! ምን ተሻለ ጎበዝ? ከክፍል ውጭ ወደ ሰፈር አብሮኝ የሚመጣ ብዙ ሚስጥሮችን የማጋራው የሚያጋራኝ አንድ ወዳጄ ነበር። እናም ጓዴ ከኔ በተሻለ ደፋርና ሴቶችን የሚቀርብ ልጅ ስለነበረ
ገና 9ኛ ክፍል ያለን ነበር የፍቅር ጓደኛ ያዙ ስለ ፍቅረኛውና ስለ ፍቅር ህይወቱ ሁሌ እንዳወራይ ነበር በዚህ እኔ ባወራኝ ቁጥር ስለራስ ያስባለሁ እኔስ መቼ ነው እንደሱ የማወራይ ፍቅር ህይወት የሚኖርኝ እስከ መቼ ነው እንዲህ ሴት ልጅን እንደ ጦር የምፈራው እያልኩ ራሴን አስጨንቅ ነበር ታዲያ ንቁ አይምሮዬ እንዲህ ሲል አቃጨለብኝ እያንዳንዱ ቀን አዲስ ህይወት የመፍጠር አጋጣሚ ነው በየቀኑ የምትነቀው በህይወት መስቀለኛ መንገድ ላይ ነው እናም በየትኛውም ቀን በስሜት ተጠቅመ መጪውን መቀየር ትችላለህ ሲለኝ ደራሲ ሙልፎርድ በአንድ ወቅት የተናገረው ምርጥ ንግግር ታወሰኝ የምታልመውን ኑሮ ለመሆን ለመስራት ወይም ለማግኘት የምትወደውን ነገር ሁሉ ከምታስበው በላይ ላንተ የቀረበ ነው ምክንያቱም ለምትፈልገው ነገር ሁሉ የሚሆነ ኃይል አካል ነው ከዛም አንድ ውሳኔ ወሰንኩ እኔም የማወራው ብቻ ሳይሆን የምኖረው ጣፋጭ ፍቅር ታሪክ እንዲኖር ከዛም አካባቢን መቃኘት ጀመርኩ ስቃኝም አይኔም ልቤም አንድ ቦታ አረፈ አይገርምም አፈቀርኩ እውነት ስላችሁ አፈቀርኩ ወሬ ሁሉ ምኞቴ ሁሉ አንድ ሰው ላይ ተተከለ እንዴት እንደሆነ ከማንስ ጋር ማለታችሁ አይቀርምና ልንገራችሁ አሜሪካዊ ፖለቲከኛ ዊሊያም ሲናገር እጣፈንታ የድል ሳይሆን የምርጫ ጉዳይ ነው ያለው ንጄ እኔ እጣፈንታይን በመርጫ የመረጥኩ በህይወት ውስጥ ያለ ነገር ሁሉ የምትወደው እንድትመርጥ ቀርቦልሃል ህይወት ዝርዝር ነች ከዝርዝር ውስጥ የወደድከው የምትመርጠው ደግሞ አንተ ነህ የምትመርጠው ነገር ደግሞ ሩቅ አይደለም የጅህ ያህል ቅርብ ነው ቀደም እንደነገርኳችሁ የደረጃ ተማሪ በመሆኔ ሌሎችን እንዳስጠና ተመድቤያለሁ እንቢ ማለት ስላልቻልኩም ሐላፊነቴን አሜን ብዬ ተቀብዬ እየተወጣሁ ለሴት ልጅ ያለኝ ፍራቻ ባይለቀኝም ለትምህርት ያለኝ ፍቅር ግን ደፋር ሳያረገኝ አይቀርም በጉዞዬ ከገጠሙኝ አራት ትንስቶች እጣፈንታዬ በሰጠኝ መምረጥ እድል ተጠቅሜ አይኔን አንዷ ላይ ጣልኩት አይኔን ብቻ ሳይሆን ልቤንም እሷ ዘንድ ጣልኩት ሳቋ ቀልዶቿ አክብሮቷ አረስንቱ ቀላ ያለው ውብ ፊቷ ሰልካካ ፍንጫዋ ምጥን ያለች ሳቢ ከናፍሯ በንጹህ ነጭ ምንጣፍ ላይ የሰፈሩት ጥቋቁር ኳስ መሰል አይኖቿ ከደን ገለጥ የምታደርግበት ጥበቧ መካከለኛ ቁመትን የታደለው ጸጉሯ ቀልቤን ጠራርገው ከኔ ወደሷ ወሰዱብኝ ሁሉ ነገሬ ፍቅር ፍቅር አለ ስለ ፍቅር አዜመ ስለ ፍቅር ተቀኘ መልካም ስብናዋ አንበረከከኝ በሚታይና በሚነካ ነገር ማመን በፍጹም እምነት አይደለም ባልታየው ማመን ግን አሸናፊነትና መታደል የሚለውን የአብርሃም ሊንከንን ንግግር በማሰብ እኔም በማይታየው ፍቅር አምኜ መታደሌን አረጋገጥኩ ኡፍ አፈቀርኩ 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 አሁን እንግዲህ በጓደኛ ህይወት ውስጥ ያየሁትን የሰማሁትን በኔ ህይወትም ላገኘው ተቃርቤያለሁ ቀጣዩ ስራ የፈጠርኩትን በጄ ማስገባት ነው የኔ እንድትሆንና ደስታዬ ሙሉ እንዲሆን ማድረግ ነው ከሰብሊ ጋር በአንድ ለአምስት አማካኝነት ይበልጥ ተግባባን መግባባታችንም ጠንክሮ ወደ ሰፈር አብረን መጓዝ ጀመረ ከትምህርት ስንለቀቅ አብረን ወደ ቤት እንሄዳለን የጣፋንታ ጉዳይ ሆኖ ነገሩን ሲያመቻችልኝ ሰብሌ ሰፈሬ ልጁና ተገኘች ለዛም ነው አብረን መሄድ የጀመርነው ሌላ ሴት ደፍሬ አናግሬ የማላቀው ልጅ ከሰብሊ ጋር ግን ብዙ አመታትን አብሮ እንዳሳለፈ ሰው ወዳጅነታችን ጨዋታችንም ደረ መኖሪያ ቤቷ በር ላይ አደርሳትና እቅፍ አድርጌ ሳልስም እለቃታለሁ የግቢውን በር ከፍታ ስትገባ በደስታ እየዘለልኩ ወደ ቤቴ እፈረጥጣለሁ በዚህ አይነት ግንኙነት ለብዙ ጊዜ አብረን ቆየ በቆይታችንም እኔ ጋር ያለው ስሜት ይበልጥ እየጨመረ ፍቅሬን መቆጣጠር ከምችለው በላይ ይሆንብኝ ጀመረ ይህኔ ሰብሊን እፈራት ጀመረ መፍራቴ ጠንክሮ ሽሽትን አመጣ ሁ ምን አይነት ፈሪ ፍቅር እንዳዘኝ እኮ አሁን ላይ ሁኝ ሳስበው ግርም ይለኝ ፍቅርን እንደ መጨረሻው የህይወት ኃይል ለመጠቀም ከፈለግ ከዚህ በፊት ካፈቀርከው ሁሉ በላቀ መልኩ አፍቅር የሚል ጽሑፍ የሆነ ቦታ ማንበቤን አስታውሳለሁ እናም ፍቅሬ ጨመረ
ከጓደኛዬ ጋር ስለውሏችን ስናወራ የሙሉ ሰዓት የወሬ ርዕሴ ሰብ ይሆነች። በምንም አይነት መልኩ ከሷው ስለሌላ ነገር እንዲወራ አልፈልግም። ወሬ ሐሳቤ ኑሮዬ ትምርቴ ፍቅሬ ሁሉ ሰብ ይሆነች። የነገሬን ከኔ አልፎ የክፍል አጋሮች ሳይረዱት አይቀሩም። ማንን እንዳፈቀርኩ ባይረዱም ማፍቀሬን ግን አልተጠራጠሩም። መምህር ገብቶ ያስተማረ የኔ ሥራ መፍዘዝ ሆነ። የሚለውን ከመስማት ይልቅ ውስጤ ስለ ሰብሊ ፍቅር የሚደሰኩርልኝን ማድመጥ ሆነ። ሰብለም እንዲህ እሷን የመሸሸ የመፍዘዜ ጉዳይ ግራ ያጋባት ትመስላለች። ግን አፋውጥታ ምን ሆነ ነው ብላ አልጠየቀች። ውስጤ እንዲህ ይለኛል፣ ያንተ ፍቅር ደስታ፣ ጥሩ ሐሳቢነት፣ እርካታ፣ ምስጋና እንዲሁም ስሜትህ እውነተኛና በሕይወትህ ፈጽሞ የማይነጥፉ ነገሮች ናቸው። በዚህች ዓለም ላይ አሉ የተባሉት በዋጋ የማይተመኑ ሀብቶች ቢደማመሩ እንኳን የነዚህን ግማሽ ያክል እንኳን አይሆንም። በውስጥህ ያለው ፍቅር ማለትም የሰብሊ ፍቅር እያለ ያንባረቀብኛል። የእስልምና መንፈሳዊ መሪ የነበረው ጃፋር አል ሳዲቅ ሲናገር እውቀት የተቆለፈ በር ሲሆን መክፈቻ ቁልፍም ጥያቄ ነው ይላል። እና እኔም ቁልፉን ለመክፈት ጓደኛዬን ምክር ጠየቅኩት። የሰብሊ ፍቅር ከእለት ወደ እለት ጨምረብኝ፣ ምን ላድርግ ወዳጅ አልኩት። እሱም መልስ ሰጠኝ፣ ለእሱ የቀለለውን በእሱ ልክ ያሰበውን መልስ ሰጠኝ። ንገራት አለኝ። አቅሜን የማያውቀው ይመስል ፈሪ እንደሆንኩ የረሳ ይመስል ሂድ እንዳፈቀርካት አፍ አውጥተህ ንገራት አለኝ። መቼም ምክርና ቡጢ ለሰጪው ቀላል ይባል የለ። ምክሩን ሰጠኝ። እኔም ደግሜ ጠየቅኩት፣ እኔን ታቀኝ የለ እንዴት አድርጌ ነው የምነግራት? እንደምፈራት ረሳኸው እንዴ ስል በለሆሳስ ጠየቅኩት። እሱም ደግሞ መለሰልኝ፣ ወንድ አይደለ እንዴ ምን ያስፈራል? ከሆነ ሆነ ነው፣ ካልሆነ ደግሞ ምን ጣጣ አለው? በሞላ ሴት ደፈር በልና ንገራት አለኝ ቀለል አድርጎ ፈገግ እያለ። አይ የምችል አይመስለኝም፣ እስኪ ሌላ መፍትሄ ካለ አምጣልኩት። ትንሽ አሰበና እንዲህ አለኝ፣ ለምን በአካል ከፈራ በቃ ደብዳቤ ጻፍላት ከዛ ትሰጣታለህ ሲለኝ ሐሳቡ ጥሩ መስሎ ተሰማኝ። ግን አሁንም ችግር አለ። እኔ እንዴት አድርጌ ነው የሚሰጣት ስል ደግሜ ጠየቅኩት። ኡፍ አንተ ደግሞ በቃ ለሆነ ሰው ትልክላታላ፣ ዋናው ጥሩና ሳቢ ደብዳቤ መጻፍ ነው አለኝ። እኔም ወሰንኩ፣ የህይወት ዘመኔን ትልቁንና ወሳኙን ውሳኔ ወሰንኩ። ደብዳቤውን ልጽፍላት ወሰንኩ፣ እንድትሰጥልኝ የኔም የእሷም የጋራ ጓደኛ የሆነችውን ለእኔ ይበልጥ እንደ እህቴ የማያትን ልጅ መደብኩ። ማታ ቤት ገባሁ፣ ወረቀት አወጣሁ፣ እስክሪብቶ ከቀዩም ከሰማያዊም መደብ አዘጋጀሁ። ደብዳቤ ለመጻፍ ቁጭ አልኩ። ምን ብዬ ልጀምር? ቆይ ግን ምን ተብሎ ነው የሚጀመረው? ኡፍ ህይወት ተአምራዊ ናት። ህይወትን ልብ ብለን ብናያት በአንዷ ቀን እንኳን በህይወታችን የምናደርገው ነገር በፊልም ከምናየው አስደናቂ የሚባል ነገርም የባሰ አስገራሚ ነው። ዋነኛው ጉዳይ ግን ልክ ፊልሙን አትኩረን እና ተመስጠን እንደምናየው ነው። እዚህም ማንኛውም ነገር መመልከት ያለብን። ለምሳሌ ፊልም እያየን ስልክ ቢደወል ወይ እንቅልፍ ቢወስደን ያመልጠናል። ይህን ደብዳቤ ባል ጽፍም የሰብሊ ፍቅር ያመልጠኛል ማለት ነው። ታዲያ እንዴት ብዬ በምን ቃል ልጀምር? ምን ብዬ መጀመር እንዳለብኝ እንዴት ጠፋብኝ? ቆይ ምንድን ነው የምዘባረቀው? አሁን ባላስታውስም የሆነ ነገር ብዬ ጀመርኩ። የፍቅር ጥቅሶችና አባባሎች የምትል መጽሐፍ አውጥቼ በመልእክቴ መሃል ይሄንን ጥቅስ አባባል በሁለቱም ቋንቋ አዘነብኩት፣ በእንግሊዘኛም በአማርኛም። ደብዳቤን ጻፍኩ። ፍቅሬን ይገልጻል ያልኩትን ሐሳብ ሁሉ በደብዳቤው ላይ አሰፈርኩ። የስዕል ችሎታዬን ተጠቅሜ በጦር የተወጋ ልብ ከሳልኩ በኋላ የፈሰሰውን ደም ለመወከል በቀይ እስክሪብቶ የደም ነጠብጣብ አሰፈርኩበት። ስሜን ገልጬ የአንቺው አፍቃሪ ብዬ ሐሳቤን ጨረስኩ። ከዛም በገዛሁት ፖስታ ውስጥ አሸኩት። ነግቶ የደብዳቤ ለሰብሊ እስኪደርስ ጓጓሁ። የዛን ቀን እንቅልፍ የሚባል ባይኔ አልዞረም። መቼም መንጋትና መምሸት ግድ ነውና ነጋ። ወደ ትምህርት ቤት ሄድኩ። ደብዳቤውን እንድትሰጥልኝ ላሰብኳት ልጅ ነገርኳት። እሷም ያለምንም አመንታት ተስማማች፣ ፖስታዬንም ተቀበለች። ወደ ቤት መመለሻችን ሰዓት ሲደርስ እንደምትሰጥልኝ ነገረች።
እሻልኳት። መማሪያ ክፍላችን ውስጥ ገብቼ ቡልም የዛን ቀን ስለምን እንደተማርኩና ምን ሳረግ እንደዋልኩ አላስታውስም። 9 ሰዓት ሆነ። ወደ ቤት መሄድ የሚያስችለው ደውል ተደወለ። ድምጹን በመላው ግቢ አስተጋባ። በኔ ልብና ጭንቅላት ውስጥም ያለማቋረጥ ጮኸ። ማንኛውም ተአምር ሁሉ የሚሆነው በፍቅር ኃይል ነው። ተአምር ደግሞ ካሉታዊ ስሜት ርቆ በፍቅር ላይ ብቻ ትኩረትን በማድረግ ነው የሚመጣው። ህይወትን ሙሉ ተስፋ ይራቀ ሆነ የቆየ ቢሆንም እንኳን አሁንም ለመለው አረፈደ። ተስፋ ይራቀው የሚለው ነገርም አንድ ሰው በውስጡ በፈጠረው ምስል ላይ የሚወሰን ነው። የኔ ተስፋ ገና አልጨለመም። በውስጡ የሚፈጠረው ምስልም የላቀውንና የተሻለውን ነው። ለዛም ስል ጥሩ ጥሩን ማሰብ ጀመርኩ። መልሱ ምን እንደሚሆን ለማጓጓው ነገ በጠዋት ስመጣ የኔ ፍቅር እኔም እኮ አልነገርኩም እንጂ በጣም ወድሃለሁ ብላ እንድትጠመጠምብኝና ውብ ከናፍሯ ከከንፈሬ ትንፋሿ ከትንፋሽ እንዲሆን ተመኘ። በተቃራኒው ደግሞ ክፉ አሳቢው ሌላኛው ማሰበይ ማን ያቀል ነገ በጠዋት መጣ እሳት ለብሳ እሳት ጎርሳ አንተ ባለጊ ስዳደግ አክብሬ ጓደኛዬ ብዬ በቀርብ ሌላ ነገር ታስባለ ብላ ፊቴን ጨምባ ስታደርገኝ ተሰማኝ። ለሁሉም ግን ነግቶ መልሱን እስከሰማ ቋምጫለሁ። የዛን ቀን አብሮኝ የሚሄደውን ጓደኛዬን ሁሉ ረስቼ በተውዛገበ ስሜት ብቻዬን ወደ ቤት ያቀናሁ። ለይቱ ነጋ። ማንም ሰው ጥያቄ ጠይቆ መልሱን መስማት ይፈልጋል። እኔም መስማት ፈልጋለሁ። ግን እንዴት ደፍሬ ውሳኔሽ ምንድነው ልበላት አልቻልኩ። ከበደኝ። ፈራው በቃ ፈራው። እንደፈራው ቀረው። ፍራት ብቻ ሳይሆን አፍረትም ተሰማኝ። እንኳን ሄዶ ሳኒዋን ለመጠየቅ ይቀርና እሷን ሳይየምገባበት ቀዳዳ ይጣፋኝ ጀመር። እንደሰረቀ ሰው ሰዓት እበረግጋለሁ እደነግጣለሁ። በቃ ከዚህ በኋላማ ምን የሚረባ ታሪክ አለኝና ጎበስ የለኝም። መልሷን ሳልጠይቃት እንደሸሸው ማትሪክ ደረሰ። ተፈተን ከግቢ ለቀቀን። ክረምት ገባ ዝናቡ መጣ ጭቃውም በዛ። የኔም ፍቅር ሳይቀንስ ጨመረ። ግን አሁንም ድፍረት ጠፋ። ለረጅም ጊዜ ተራራቅን። ውጤት ሲመጣ ትምህርት ቤት በድጋሚ ተመለሰ። ግን አሁንም ደፍሬ ላናግራት አልቻልኩ። ሁለታችንም ጥሩ ውጤት አመጣን። ወደ 11ኛ ክፍል ተዛወርን። አንድ ግቢ እንጂ አንድ ክፍል ግን ዳግም አልደረሰን። አሁንም ፍቅሬ እንዳለ አለ። አሁን ግን ትንሽ ጎርምሻለሁ። ድፍረትም አግኝቻለሁ። ግን በሰጠዋት ክፍተት ተጠቅማ ሌላ ፍቅራ ጠበቀች። የኔ ላክቶ ላትመለስ የሌላውና ተበቀች። አዘም ከፋይ። ግን ደግሞ መልሶ ደስ አለኝ። የሌላ ብትሆንም ደስተኛ ነችና ለሷ ደስ አለኝ። ያው ፍቅር ነውና ደስታሽ ደስታዬ ነው ሐዘንሽ ሐዘኔ ብዬ ደስቷን ተቀበል። አማራጭ አልነበረኝ። በዚህ ሁኔታ እንዳለን እኔም እሷን እያፈቀርኩ እሷም ሌላውን 12ን ተፈትነን ካምፓስ ገባን። ጓደኝነታችን ግን በሷ ሐሳቤ በህትነት በኔ ሐሳቤ በማላቀው ቀጥሎ ጭንቀቷን ደስቷን ያካፈለችኝ እስካውናል። ታዲያ ከዚህ በላይ ደስታ ምን አለ? ከዚህ በላይስ ፍቅር? እንደኔ አይነት አፍቃሪ ስኮዲት ይገኛል? እናላችሁ ሰሞኑን ደውላ እንዲህ አለች። ዮኒዬ ያው እንግዲህ የድካሜን ፍሬ የምበላበት ቀን ደረሰ። ተመረቅኩ። እና ምርቃቴን አክብረው እቤት ደገሱ። እኔም አንተን ውዱን ጓደኛዬን በደስታዬ ቀን ትገኝ ዘንድ ጋበዝኩ አለች። ከወዳኛው የስልክ ጫፍ በሚሰማው ሰረቅርቅ ደምጿል። እንኳን የሰርግ ካርድ አላከችልኝ እንጂ የምርቃቷንስ ችግር የለውም አደምቅላታለሁ ብዬ እሺ እመጣለሁ ሰብልዬ አልኳት። ማን ያውቃል ሰርጓን ደግሞ ከኔው ጋር እንደግሰው ይሆናል። እና ግን ስልኩን ከዘጋው በኋላ የማይገለጽ ስሜት ወሮኛል። ምን ይሆን ጎበስ? ህይወት በምትወዳቸው ነገሮች ሁሉ የተሞላ ካልሆነ ጥሩና አፍቃሪ ሰው አይደለህም ማለት አይደለም። ለእያንዳንዳችን የተሰጠን ተልእኮ በህይወታችን ውስጥ አሉታዊነትን በፍቅር እንድናሸንፈው ነው። ችግሩ አብዛኞቻችን በየቀኑ በመቶዎች ለሚቆጠሩ ጊዜያት ማፍቀርን ጀምርና እንተዋለን። የፍቅር ኃይል መልካም ነገሮችን ሁሉ ወደ እኛ እንዲያመጣልን መታገስ ያቅተናል። ወደ አሉታዊ ስሜቶች እንመለሳለን። እኔ ግን ለፍቅሬ መልስ ባላገኝም ፍቅሬን አልተውኩትም።
እናንተም በምንም አይነት ከባድ ሁኔታ ውስጥ ብትሆኑ እንኳን ማፍቀራችሁን እንዳትተው። ፍቅር ትልቅ ኃይል አለው። ህይወትም የሰጣህን ትመልሳለችና ፍቅርን ብቻ ስጣት። ቢዘገይም መልሳ ፍቅርን ትሰጣለችና። ታሪክ ያላበቃም። እኔ ግን ለዛሬ አበቃው።